የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ የሳምንቱን የኢትዮጵያን የፖለቲካ ኢኮኖሚና ሌሎችም ዲፕሎማሲያዊ ስራዎች በተመለከተ በጽህፈት ቤታቸው በሰጡት መግለጫ በአሜሪካ ልዩ መልእክተኛ ሴኔተር ኩሜ የተመራ ልዑክ ኢትዮጵያ ገብቶ ከጠቅላይ ሚኒስትርና ምክትል ጠቅላይ ሚኒስትር ጋር እንዲሁም ከኢትዮጵያ ሰብአዊ መብት ኮሚሽነር ጋር በተለይም በትግራይ ክልል ስላለው ነባራዊ ሁኔታ ተወያይተዋል። ኢትዮጵያና አሜሪካ ግንኙነት ታሪካዊና ስር የሰደደ መሆኑ ታምኖበት የበለጠ የማጠናከር ፍላጎት መኖሩ ተገልጾላቸዋል ያሉት ቃል አቀባዩ ትግራይ ውስጥ የተፈጸሙ የሰብአዊ ጥሰቶች እንዲጣሩ የኢትዮጵያ መንግስት ፍላጎት መሆኑም ተገልጾላቸዋል ብለዋል። የኢትዮጵያ ሉዓላዊነት የሚጋፉ አቋሞችን በሚመለከትም ኢትዮጵያን የማትቀበላቸው ነገሮች እንዳሉ፣ ለምሳሌ የኢትዮጵያን ጸጥታ ጥበቃ እንድናካል ከውጭ አካል ጋር አመሳስሎ ማቅረብ የመሳሰሉት ነገሮች ተቀባይነት እንደሌላቸው ለሴኔተሩ በስፋት ተገልጾላቸዋል። ኢትዮጵያና ሱዳን ድንበር ላይ ስላለው ችግርም ስለ ህዳሴ ግድብም እንደዚሁ ስላለበት ስለ ሶስትዮሽ ድርድር ሂደት በደም ተገልጾላቸዋል ማለት ነው። የታላቁ የህዳሴ ግድብ የሶስትዮሽ ድርድርን በተመለከተ በተለይም ግብጽና ሱዳን የያዙት በሌላ በተጨማሪ አደራዳሪ አካል ይመራ የሚለውን በተመለከተም ቃል አቀባዩ ተከታዩም ብለዋል። አሁንም በእኛ በኩል ይህንን የሶስትዮሽ ድርድርን በተመለከተ ለሶስትዮሽ ለዚህ ለአፍሪካ ህብረት መራሹ ሶስትዮሽ ድርድር ኢትዮጵያ አክብሮት እንዳላት ነው። አራት ይሁኑ አምስት ስድስት ዋተቨር፣ ይሄኛው ሂደት ይሄኛው ድርድር ውጤታማ ይሁን አይሁን ከመጣራቱ በፊት መምጣቱ ሎጂካሊም ትክክል አይደለም። አራትዮሽ አምስትዮሽ ምናምን የሚለው ድርድር አሁንም ቢሆን ለጊዜው ትርጉም እንዳይለው ነው። ኢቨን ይሄኛው ቢወድቅ ሆፕፉሊ አይወድቅም ብለን ተስፋ እናደርጋለን፣ እንድሳካ እንሰራለን። ይሄኛው እንኳን ቢወድቅ ሌላ ፕሮሰስ መፈለጊያው መንገድ በዲክላሬሽን ኦፍ ፕሪንሲፕልስ 2015 የሶስቱ ሀገሮች መሪዎች ያስቀመጡት ሜካኒዝም አለ። አንቀጽ 10 ላይ ሁለቱ በግልጽ የተቀመጠው ነገር አለ። የሶስትዮሽ ድርድሩ ከወደቀ ተደራዳሪዎቹ መውደቁን ሪፖርት የሚያደርጉት ለሶስቱ ሀገሮች መሪዎች፣ ከዛ ሶስቱ ሀገሮች በሚስማሙበት መንገድ ነው ምን እናድርግ ተብሎ የሚወሰነው እንጂ አንድ ተደራዳሪ ወገን ተነስቶ ዝም ብሎ እነከሌ ግቡ እነከሌ ውጡ ሊል አይችልም። ከዚያ አንጻር ነው ኳርቴትን የምናየው። ኳርቴት ኦፊሻል የቀረበም ነገር አይደለም ለእኛ። ቢቀርብም ግን ለምንድን ነው የሚለውን ነገር ሎጂካሊ መነሳት ያለበት ነው። የአፍሪካ ህብረት የሚመራ ሂደት ምን ስለሆነ ነው? ለምንድን ነው ለሌላ ለኳርቴት መቋመት የመጣው በአሁኑ ሰዓት የሚለው ነገር መነሳት ያለበት ነው። የሱዳን ወታደራዊ አመራር ኃይል በኢትዮጵያ ድንበር ላይ የፈጸመው ወረራ አሁንም በሰላም እንዲፈታ ኢትዮጵያ ጥረት እያደረገች ነው ያሉት ቃል አቀባይ አምባሳደር ዲና የአሜሪካ ልዩ መልእክተኛ ወደ ኢትዮጵያ መምጣት አስመልክቶ ለቀረበላቸው ጥያቄ ምላሽ ሰጥተዋል። የሴኔተሩ አመጣጥ ጫና ለማሳደር ነው የሚለው አይደለም። ሴኔተሩ የፕሬዝደንቱ የቅርብ ወዳጅ ናቸው። ሲጀመር በዚህ ደረጃ የሚላከው ሰው ለሀገር ካላቸው አክብሮት ነው። ከኢትዮጵያ ግንኙነት ትልቅ አክብሮት አለን። ኢትዮጵያ እዚህ አካባቢ ምን አይነት መልክ እንዳላት ያውቃሉ፣ ምን አይነት ክብደት እንዳላት ያውቃሉ። ከዚህ ቀደም እዚህ አካባቢ ቴሮሪዝምን በመጋፋት በመዋጋት ደረጃ ኢትዮጵያ ትልቁ አጋር ናት። አሁንም የአልሸባብ እንቅስቃሴ የመሳሰሉት ነገሮች በአካባቢው አልጠፉም። ስቲል የአካባቢው ስጋት አለ፣ ትሬት አለ። ስለዚህ የኢትዮጵያን ጥንካሬ ይፈልጋሉ ቤዚካሊ እንደ አሜሪካ መንግስት። ስለዚህ እውነታውን ለማዳመጥ ነው መጡ። ብዙም ነገር ይዞ እንደሄዱ እንገምታለን። ሆፕፉሊ ሪፖርት የሚያደርጉትን ነገር በቅርቡ እናያለን። እሱን መጠበቁ ነው ጥሩ የሚሆነው። እኛ ግን ኢምፕሬስ አድርገናቸዋል። ኢምፕሬሲቭ ነበር ኢንተራክሽኑ። ፕሮዳክቲቭ ነው የምንለው ሂደቱ ነው የነበረው ኢንተራክሽን። ውይይቱ በጣም ቆንጆ ነበር። የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ትናንት እዚህ ብራስልስ ባደረጉት ስብሰባ በተለያዩ አገሮች የሰብአዊ መብት ጥሰትን ይፈጽማሉ ያስፈጽማሉ ባሏቸው ግለሰቦችና ተቋማት ላይ የማዕቀብ ውሳኔ አስተላልፈዋል። ማዕቀቡ የጉዞ እገዳ የሚያደርግና የንብረት ማንቀሳቀስን የሚከለክል ሲሆን ውሳኔ የተላለፈባቸውም ከቻይና፣ ሰሜን ኮሪያ፣ ሊቢያ፣ ደቡብ ሱዳን፣ ኤርትራና ሩሲያ የተመረጡ 11 ግለሰቦችና 4 ተቋማት መሆናቸው ተገልጿል። የህብረቱ የውጭ ጉዳይ ኃላፊና የስብሰባው መሪ ሚስተር ጆሴፍ ቦሬል በሰጡት መግለጫ The package targets very serious human rights violations and abuses independently of the place where they are being committed. እርምጃው ኢላማ ያደረገው የትም ይሁን የት ግን ከፍተኛ የመብት ጥሰቶች ላይ ነው። ሁሉም የአውሮፓ ህብረት የማዕቀብ እርምጃዎች የዓለም አቀፍ ህግን ተከትለው ተግባራዊ ይሆናሉ በማለትም አፈጻጸማቸውን አብራርተዋል። የማዕቀቡ እርምጃ ከተወሰደባቸው 4 ግለሰቦች በቻይና ዚጂያንግ ግዛት በሙስሊሞች ላይ በሚፈጸሙ ከፍተኛ የሰብአዊ መብት ጥሰቶች ተጠያቂዎች መሆናቸው ተገልጿል። አሜሪካ፣ ብሪታንያና ካናዳ በቻይና ላይ ተመሳሳይ የማዕቀብ እርምጃዎችን በመውሰድ
የአውሮፓ ህብረት እንደተቀላቀሉ የታወቀ ሲሆን እንደ አውሮፓ አቆጣጠር በ1989 ዓመተ ምህረት በታያናንመን አደባባይ ግድያ ምክንያት ህብረቱ አሳልፎት ከነበረው ማዕቀብ ወዲህ የአውሮፓ ህብረት በቻይና የማዕቀብ ውሳኔ ሲያሳልፍ ይህ የመጀመሪያው ነው ተብሏል። ቻይና ህብረቱ ያሳለፈውን የማዕቀብ ውሳኔ ተከትሎ በ10 አውሮፓውያን ግለሰቦችና ተቋማት ላይ ያጸፋ እርምጃ የወሰደች መሆኑን አስታውቃለች። ሚስተር ቦሬል ይህ የቻይና እርምጃ ህብረቱ እየወሰዳቸው ካሉት ህጋዊ እርምጃዎች አያስቆመውም በማለት ቻይና እንደዚህ አይነት ያጸፋ እርምጃዎች ውስጥ ከመትገባ ወደ ውይይት እንድትመጣ ጥሪ አቅርበዋል። We want China to engage in a dialogue with the UN human rights, not to continue be confrontational. የማዕቀቡ እርምጃ ኢላማ ካደረጋቸው 3 የአፍሪካ ሀገሮች አንዷ በሆነችው ኤርትራ ላይ ማዕቀቡ የተጣለው በሚፈጸሙ የሰብአዊ መብት ጥሰቶች፣ ግድያዎችና የሰዎች መሰወር ወንጀሎች ምክንያት መሆኑ ተገልጿል። ማዕቀቡ ኢላማ ያደረገውም በተለይ የኤርትራ ብሔራዊ ደህንነት ቢሮንና ኃላፊው ጄኔራል አብርሃ ካሳ ላይ ነው። በውሳኔው ላይ የኤርትራን መንግስት አስተያየት ለማካተት ያደረግነው ጥረት አልተሳካም። ሆኖም ግን የኤርትራ የውጭ ጉዳይ ሚኒስትር ባወጣው መግለጫ ውሳኔውን በኤርትራ መንግስትና ህዝብ ላይ ያነጣጠረና መሰረት በሌለው ክስ ላይ የተመሰረተ ሲል አጣጥሎታል። የውጭ ጉዳይ ሚኒስትሮቹ በኢትዮጵያ ላይም የተወያዩ መሆኑን የውጭ ጉዳይ ኃላፊው በጋዜጣዊ መግለጫቸው አስታውቀዋል። በሰሜናዊ ኢትዮጵያ የትግራይ ክልል ችግር ከተፈጠረ ወዲህ በየዕለቱ በርካታ የሰብአዊ መብት ጥሰት ዘገባዎች የሚደርሷቸው መሆኑን የገለጹት ሚስተር ቦሬል ይህ ሁኔታ መቀጠል የሌለበት በመሆኑ አሁንም ግፊታቸውን እንደሚቀጥሉ አስታውቀዋል። የሰብአዊ እርዳታ ያለ ገደብ በሁሉም ቦታ እንዲደርስ፣ በሰብአዊ መብት ጥሰቶች ላይ ምርመራ እንዲደረግ፣ የኤርትራ ወታደሮች ከትግራይ እንዲወጡ ግፊታችንን እንቀጥላለን በማለት በሰብአዊ መብት ጥሰት ወንጀል ተጠያቂ በሆኑ ላይም የሚወስዷቸውን እርምጃዎች እያጤኑ መሆኑን አስታውቀዋል። ኃላፊው አክለውም የፊንላንድ የውጭ ጉዳይ ሚኒስትር ሚስተር ፔካ ሃቪስቶ ለተመሳሳይ ተልእኮ በድጋሜ ወደ ኢትዮጵያ የሚሄዱ መሆኑንም ገልጸዋል። በሌላ በኩል ሚስተር ሃቪስቶ በአንድ ፖለቲኮስ በተሰኘ ጋዜጣ በሰጡት አስተያየት በኢትዮጵያ ሰሜናዊ ክፍል ባለው ሁኔታ 3 መሰረታዊ ችግሮችን ያዩ መሆኑን አውስተው እነሱም የሰብአዊ እርዳታ ጉዳይ፣ የሰብአዊ መብት ጥሰትና የጦርነት መቆምና የሰላም መከበር ጉዳዮች መሆናቸውን ገልጸዋል። በሁለቱ ማለት የሰብአዊ እርዳታ መድረስና የሰብአዊ መብት ጥሰቶችን የመመርመር ጉዳይ አንዳንድ መሻሻሎች እየታዩ ቢሆንም በሶስተኛውና በማዕከላዊ መንግስትና የትግራይ ነጻነት ድርጅት ውይይት እንዲካሄድ የማድረጉ ጉዳይ ግን አስቸጋሪ እንደሚሆን አስታውቀዋል። በእርግጥ መንግስት አማጽያኑ መሳሪያቸውን አውርደው እጃቸውን እንዲሰጡ እየጠየቀ ቢሆንም ይህ ግን በቀላሉ ይሆናል ብለው እንደማያምኑና ለተሻለ ውጤትም የአውሮፓ ህብረት ከአሜሪካ ጋር በህብረት ቢሰራ ጥሩ እንደሚሆን ለጋዜጣው በሰጡት አስተያየት ገልጸዋል።